የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ምክር ቤቱ በመጀመሪያ ዓመት የስራ ዘመኑ ሀገር የነበረችበትን አስቸጋሪ ሁኔታ ለማለፍ የሚያስችሉ የህግ ማዕቀፎችን በማውጣት ውሳኔዎችን ያሳለፈበት እንደነበር አስታውቀዋል በተለይም የሀገር ለዓላዊነት አደጋ ላይ የሚጥል ጦርነት በተከሰተበት ወቅት ምክር ቤቱ አስቸኳይ ጊዜ አዋጅ በማጎጅ የሀገር ለዓላዊነትን ማስከበር መቻሉን ተናግረዋል በሀገር ደረጃ በተከሰተው ችግር ጦርነት ውስጥ ገብተናል ነው። ባልታሰበ ጦርነት ውስጥ ተገብተናል ያን ደግሞ ለመቀልበስ የሚያስችል የአስቸኳይ ጊዜ አዋጅ የህዝብ ተወካዮች ምክር አውጆ የሀገርን ለዓላዊነት ለማስከበርእና ለዓላዊነቷ እንዳይደፈር ለማድረግ መላውን የሀገራችን ህዝቦች አስተባብረን የሀገር ለዓላዊነት ለማስከበር የሚያስችል ስራ በጽናት ለመስራት ጥረት ተደርጓል በዚህ ሂደት ውስጥ ሁላችንም እንደምናቀው አገር ውስጥም ያለው ከውጭም ያለው ኃይል በርካታ ዘመቻዎች ተከናውነዋል ትልቁና ዋናው ነገር ግን የሀገራችን ህዝብ የኢትዮጵያ ህዝብ በአንድነት ቆሞ በሀገሩ ላይ የተጋረጠውን ችግር በደንብ ተገንዝቦ ከገጠር እስከ ከተማ ከህፃን እስከ አዋቂ ሁሉም ሰው በአንድ ላይ በአንድ ድምፅ ቆሞ የሀገሩን ለዋላዊነት ለማስከበር ችሏል መንግስት ህዝብን በማስተባበር ይህሉና ዘመቻውን በተሳካ ሁኔታ ለማጠናቀቅ የሰጠው ጠንካራ አመራር የአስቸኳይ ጊዜ አዋጁን ውጤታማ በማድረግ የሀገር ለዓላዊነትን ማስከበር ተችሏል የስድስተኛው ዙር የህዝብ ተወካዮች ምክር ቤት የተፎካካሪ ፓርቲዎችን ያካተተ ከመሆኑም አንጻር በምክር ቤቱ የአሰራር ስርዓት እንዲሳተፉና ሀሳባቸውን በነፃነት እንዲገልጹም ተደርጓል አንደኛ በአማካሪ ኮሚቴ እንዲሳተፉ እያደረግ እንገኛለን ሁለተኛ በአስተባባሪ ኮሚቴ እንዲሳተፉ እያደረግ እንገኛለን አማካሪ ኮሚቴ ማለት የምክር ቤቱን አጀንዳዎች የሚቀርጸው ኮሚቴ ማለት ነው በበላይነት የምክር ቤቱን ስራ የሚመራው የምክር ቤቱን ሀብት የሚያስተዳድረው የአማካሪ ኮሚቴ ነው በእነዚህ የአማካሪ ኮሚቴ አባልነት ከተፈካካሪ ፓርቲዎች ካሉት በብቃት እንዲሳተፉ ተደርጓል በግልም ተወዳድረው ከገቡት ሁሉ እንዲሳተፉ ተደርጓል ስለዚህ በተለይ የተለየ ሀሳብ መደመጥ የምችልበት ምክር ቤቱም ስናስተዳደር አጀንዳ በሚያዝበት ጊዜ ሁሉም ፓርቲዎች ሀሳባቸው እንዲደመጥ ለማድረግ ጥረት የተደረገ ይገኛል ምክር ቤቱ በህግ ማውጣት ክትትልና ቁጥጥር በህዝብ ውክልናና በፓርላማ ዲፕሎማሲ በበጀት አመቱ ያከናውናቸውን ተግባራትን አፈ ጉባኤው ዝርዝረዋል በአንድ አመት ለቋሚ ኮሚቴዎች ከተመሩ ሰባት አዋጆች ውስጥ የሀገራዊ ምክክር ኮሚሽን ማቋቋሚ አዋጅን ጨምሮ 14 አዋጆችን በማጽደቅ ስራ ላይ እንዲውሉም ተደርጓል ብሔራዊ ምርጫ ቦርድ ሰብአዊ መብት ኮሚሽንና ሌሎች ጠንካራ የዲሞክራሲ ተቋምን ከመገንባት አንጻርም እየተከናወኑ ያሉ የህግ ማዕቀፍ ማሻሻያ ስራዎችንም ዝርዝሮ አስረድተዋል ምክር ቤቱ የሚያከናውነው የክትትልና ቁጥጥር ስራ ዋነኛ የህዝብ መሰረታዊ ፍላጎቶች ላይ ትኩረት በማድረግ እንዲከታተሉ የአሰራር ስርዓት መመሪያ ተዘጋጅቶ እየተሰራ ነው የሀገርን ሰላምና ደህንነትን ፀጥታን ማስከበር የሁላችንም የመንግስትም የህዝቡ ኃላፊነት በጋራ የሚሰራው እንዲሆን ማድረግ ሁለተኛው ኢኮኖሚ ልማት ስራችን ላይ በተለይ የኑሮ ውድነትን በሚመለከቱ ጉዳዮች ላይ በጥንቃቄ በደብ መስራት ይኖርብናል በጋራ

የአገልግሎት አቅርቦት የመንግስት ተቋማት የሚሰጡ አገልግሎት ቀጣፋና ውጤታማ እንዲሆኑ ማድረግ ያስፈልጋል የተጠቀሱት ትኩረቶችን ማዕከል በማድረግ የህዝብን ጥያቄ በየደረጃው ለመመለስ እንደሚሰራም አፈ ጉባኤ ታገሰ ጫፎ ተናግረዋል የምክር ቤቱ የመጀመሪያ ዓመት የስራ ዘመን በተቻለ መጠን ሀሳባቸውን በነጻነት እንዲያንሸራሽሩ እድሎች የተሰጡበት እንደነበርም ገልጸዋል የምክር ቤት አባላት ከህግና አሰራር አንጻር የተደራጀ ሀሳብ በማቅረብ በሰከነ መንፈስ መነጋገር ማዳበር እንደሚገባ ጠቁመው የተወሰኑ የምክር ቤት አባላት ከምክር ቤቱ አሰራርና ህግ ሉ ቢሆኑም በቀጣይ እየተማማርን እንሄዳለን ብለዋል የህዝብ ተወካዮች ምክር ቤት አባላት በክረምት ወቅት ከመረጣቸው ህዝብ ጋር በሚገናኙበት ወቅት ቀደም ሲል ህዝብ ያነሳቸውን ጥያቄዎች ያሉበትን ደረጃ የሚያስረዱበት የሰላምና የመጣኔ ሀብት ስራ በጋራ የሚያዩበት መሆን ይኖርበታል ሲሉም አስገንዝበዋል